መንግስት አሳታፊ ስርዓት ለመፍጠር የገባውን ቃል በተግባር ማሳየት መጀመሩ በህብረተሰቡ ዘንድ እምነት እንዲያሳድር የሚያደርግ መሆኑን አስተያየት ሰጪዎች ተናገሩ። መንግስት ባለፉት 3 የለውጥ ዓመታት አሳታፊ ስርዓት ለመፍጠር እንደሚሰራ ሲገልጽ ቆይቷል። መስከረም 26 ቀን 2014 ዓ ም በተዋቀረው አዲስ ካቢኔ ውስጥም የተፎካካሪ የፖለቲካ ፓርቲ አመራሮችን በሚኒስትርነት ሹሟል። በዚሁ ጉዳይ ላይ ኢዜአ ያነጋገራቸው የደቡብ ክልል ነዋሪዎች መንግስት የተፎካካሪ ፖለቲካ ፓርቲ አመራሮችን በሚኒስትርነት መሾሙ ቃል የገባውን ወደ ተግባር መቀየር ስለመጀመሩ ማሳያ ነው ብለዋል። ከአስተያየት ሰጪዎች መካከል አቶ ኃይሌ በይ እንዳሉት ጅማሮ የሀሳብ ብዝሃነት የሚስተናገድበትና እውነተኛ ዲሞክራሲን ለማበልጸግ መደላድል ይሆናል። አዲስ የተሾሙ ሚኒስትሮች ህዝቡን በማስተባበር የሀገርን ሰላምና የዜጎችን ደህንነት ማስጠበቅ የቅድሚያ ተግባራቸው ሊሆን እንደሚገባም ጠቁመዋል። በተለይም ባለፉት ዓመታት የተዘራውን የልዩነትና የዘረኝነት ትርክት በመንቀል ሀገራዊ አንድነት እሳቤ እንዲጎለብት ሊሰሩ እንደሚገባም ተናግረዋል። አሁን ደግሞ ደስ የሚለው ነገር ለሀገር ይመጥናሉ ተብሎ የታሰቡ ከአንድ ፓርቲ ብቻ ሳይሆን በተማሩበት ብቻም ሳይሆን ኤፌክቲቭሊ እስካሁን ከበሰሩበት አንግል ታይቶ መመረጣቸው ኤክስትሪምሊ በጣም አስደስቶኛል። አሁን በብሔር፣ በሃይማኖት፣ በጎሳ፣ በተለያየ ነገር የተከፋፈለው ወደ አንድነት መጥቶ ሀገራዊ እሳቤ እንዲፈጠር በኢኮኖሚውም፣ በፖለቲካውም፣ በሁሉም ነገር ላይ እንደዛ መሰራት አለበት ብዬ አስባለሁ። መንግስት ባለፉት 3 ዓመታት አሳታፊ ስርዓት ለመፍጠር የገባውን ቃል በተግባር ማሳየት መጀመሩ በህብረተሰቡ ዘንድ እምነት እንዲያሳድር የሚያደርግ መሆኑን የተናገሩት ደግሞ አቶ ታምራት ላምቤቦ ናቸው። አንድ ኢትዮጵያን ተከትለን እቺን አገር እንዲለማና እንዲያድግ ነው ምንፈልጎ። በጉልበትም፣ በገንዘብም፣ በትምህርትም፣ በሁለንተናው እኛ አንዴ መርጠን ሰጥተናል። እነሱ ደግሞ እኛን ሲመሩ እኛ መመራት ያስፈልጋል። አቶ አሻግሬ አሰፋ በበኩላቸው የካቢኔው ሹመት የተለያየ የፖለቲካ አስተሳሰብ ያላቸው ተወካዮችን ማካተቱ በሀገር ጉዳይ ላይ አንድ ሆነው እንዲሰሩ መሰረት ከመጣሉም ባለፈ እውቀትን፣ ልምድንና አቅምን ይበልጥ በማቀናጀት የበለጸገች ሀገርን ለመፍጠር የሚያግዝ መሆኑን ጠቁመዋል። የተጋረጠባት ፈተናዎች አሉ። እነዚህ ፈተናዎች ስፔሻሊ የሉዓላዊነት ፈተና አለባት። የሰላም አለመረጋጋቶች አሉ። እነዚህንም ለማምጣት እንደገና እንደዚሁ የኑሮ ውድነቶችም አሉ። እነዚህም ሁሉ እንትን ለማለት ሁሉም በየመስኩ የራሱን አስተዋጽኦ ማድረግ መቻል አለበት። እንደዛ ካልሆነ ግን ለአንድ ብቻ መተው ለመንግስት ብቻ ከተውን አስቸጋሪ ነው።